በዚህ ምዕራፍ የምንማረው ፔሮል እንዴት እኛ በፈለግነው መንገድ ማስተካከልና ፎርሙላ መፍጠር እንደምንችል እንዲሁም ፔሮል ክፍያ እንዴት እንደምንፈጽም ይሆናል። ፔሮልን ካስተማይዝ ከማድረጋችን በፊት ለፔሮል የሚገቡትን ፎርሙላዎች ፊልድ ኔሞች ካስተማይዝ ማድረግ ይኖርብናል። ስለዚህ ዲፎልት ኢንፎርሜሽን ፔሮል ዊዛርድን ማለፍ ይኖርብናል ማለት ነው። ቱ ሴት ፔሮል ዲፎልት ኢንፎርሜሽን ኦር ፔሮል ዊዛርድ ሜንቴን ዲፎልት ኢንፎርሜሽን ፔሮል ሴታፕ ዊዛርድ። ይህ ሴታፕ ዊዛርድ እንደመጣ ኔክስት እንላለን። ፌደራል ይለናል። ኦኬ ኢትስ ኔክስት። አሁን ዋት ዱ ዩ ፔይ ዩር ኤምፕሎይ ይላል። እዚህ ጋር ስቴታችንን ሴሌክት ማድረግ ይኖርብናል። ያው መጀመሪያ ላይ ዲስከስ እንዳደረግ ነው ፒች 3 ያው ዲዛይን የተደረገው በአሜሪካ ስታንዳርድ ስለሆነ ያን ነገር እንትን ለማድረግ we can make it easy. Then let us choose one of the state this in. Then next gross pay account. Gross pay account here salary and wage expenses. Salary and wage expenses now expense line of salary and wage expense. Tax liability account income tax payable now here income tax payable employee income tax payable ምክንያቱም tax tax expense account income tax expense ነው እዚህ ጋር እናመጣው። እነዚህ ነገሮች በጣም very important ናቸው። we are discussed about them ስለነዚህ discuss አድርገናል ግን አሁን በተጨማሪ discuss እናደርጋለን። እነዚህ አካውንቶች basical ናቸው። እዚህ ላይ የሚገባው gross pay account ነው salary and wage expense ነው። አንድ ሳላሪን ክፍያ ስንከፍል ሳላሪ ኤክስፔንስ አፌክት ይሆናል ታክስ አፌክት ይሆናል ኤክስፔንስ አፌክት ይሆናል። ናው ከዚህ በኋላ ኔክስት እንላለን። ፎሬክ ኖት ፕላን ቫኬሽን ታይም ኖት ትራክድ ሚሊዮን እንመርጣለን ሲክ ታይምም ኖት ትራክድ ሚሊዮን እንመርጣለን ፊኒሽ እንላለን። ፔሮል ሴት አፕ ዊዛርዳችን ጨረስን ማለት ነው። ከዚህ በኋላ ወደ ቬንደ ወደ ኢምፕሎይ ዲፎልት ኢንፎርሜሽን እንመጣለን። Default information employee ጋር እንመጣለን። Default information employee employee ላይ ስንመጣ እነዚህ ነገሮች እናገኛለን። pay level fields እነዚህ ነገሮች ይኖራሉ። ፊልዶቹን እያንዳንዱን clear እናደርጋለን። clear አድርገን ነበር clear እናደርጋለን። እነዚህ ነገሮች clear ካደረግን በኋላ እዚህ ላይም ክሊር እናደርጋለን። ክሊር እናደርጋለን። በዚህ መልኩ ክሊር ካደረግን በኋላ እኛ የምንፈልገውን አካውንቶች እዚህ ጋር ካልኩሌት የምናደርጋቸውን አካውንቶች እዚህ ጋር ሴት እናደርጋለን። ለምሳሌ እኛ የምንፈልገው ታክስ ኢንካም ታክስ አለ ፔንሽን ባግራችን መንገድ ስንሄድ pension allowance ሌሎች ዲዳክት ነገሮች ሎንም ሊኖር ይችላል something like that deduct የሚሆኑ ነገሮችን እዚህ ጋር እናደርጋለን እንጨምራለን ካስተማይዝ እናደርጋለን። now እነዚህ income tax ላይ deduct ይደረጉ income tax ሁለት ቤት employee income tax payable pension let's make it pension allowance pension payable pension payable yellem selezi 21 14 ብለን እንፍጠርለት 1 14 pension pension payable pension payable other current liability then save እንበለው close pension payable allowance expenses-ዎችን ልናመጣለት እንችላለን። allowance allowance expense ለምሳሌ ለጊዜው ምስላኔስ ብለን እናያዘው ምስላኔስ expense
እነዚህ ፊልዶች ይኖሩናል። ለእያንዳንዱ ፊልዶች ፎርሙላ አጀስት እናደርግላችኋለን። ለጊዜው በዚህ መልኩ ካስተማይዝ ካረገን በኋላ ኦኬ ብለን እንወጣለን ማለት ነው። እያንዳንዱ ካልኩሌትድ ፊልድ ላይክ ለታክስ ለፔንሽን የራሱ የሆነ ፎርሙላ ካስተማይዝ ማድረግ ይኖርብናል መፍጠር ይኖርብናል። እነዚህን ፎርሙላዎች እንዴት መፍጠር እንችላለን የሚለው እና ያለን ናው ፋይል ውስጥ ትመጣላችሁ። payroll tax table pistry maintained እና user maintained ይላል። pistry maintained የሚለው ኦፕሽን ምንድነው? online pistry company ወይም pistry software የሰራው company online support እንዲያደርገን ወይም payroll ፎርሙላዎችን ኦንላይን እንዲሰራልን ከፈለግን ይሄን ኦፕሽን እንጠቀማለን። user maintained ራሳችን ተጠቃሚዎቹ ሜንቴን ለማድረግ እንችል ዘንድ የተቀመጠ ኦፕሽን ነው አማራጭ ነው። ስለዚህኛ ምን እንጠቀመው user maintained በሚለው ነው ማለት ነው። user maintainedን ክሊክ ስናደርግ ይሄ ዊንዶ ይመጣል። ዚ ዊንዶ ውስጥ የሚፈልጉት ነገሮች እናስገባለን ማለት ነው። ለምሳሌ ታክስ አይዲ ላይ ኢንካም ታክስ ልንለው እንችላለን። ኢንካም ታክስ ወይም ታክስ ባጭሩ ታክስ ልንለው እንችላለን። ታክስ እንለዋለን። ታክስ ኔም ኢንካም ታክስ ስንት 2007 ዓመተ ምህረቱን መጻፍ ይኖርብናል። 2007 ፊሊንግ ስታተስ ኦል ስታተስ ነው የምንለው ይሄ ዲዳክሽን ነው። ዘን እዚህ ላይ እንመጣለን። ፎርሙላ ምናስገባበት ላይ እንመጣለን። ፎርሙላ በመናስገባበት ጊዜ አንዳንድ ቤዚክ የሆኑ ነገሮች ፒስቲር ላይ ኢንቮልቭ የሚሆኑ ቤዚክ የሆኑ ነገሮች አሉ። ስለነሱ ዲስከስ እናረጋለን። ናው ኢን አወር ሩል በእኛ ሀገር ሲስተም ቤዚክ ሳላሪ ኤንድ ታክሰብል ሳላሪ አር ዘ ሴም። ግሮስ ሳላሪ እና ታክሰብል ሳላሪ ምንድናቸው? ዘ ሴም ናቸው። ለምሳሌ አንድ ሰው 650 ብር የሚያገኝ ከሆነ ግሮዙ 650 ነው። ያ ምን ይሆናል ማለት ነው? ታክስድ ይሆናል ማለት ነው። እና ቤዚክ ሳላሪ ወይም ግሮስ ሳላሪ እና ታክሰብል ሳላሪ በእኛ ሲስተም ምንድነው? አንድ ናቸው ማለት ነው። ስለዚህ አጀስትድ ግሮዝ ማለት ቤዚክ ሳላሪው ማለት ነው። ታክሰብል ግሮዝ ማለት ታክሰብል ሳላሪ ማለት ነው። ሁለቱ ምንድናቸው? ዘ ሴም ናቸው። ስለዚህ እነዚህ ነገሮች ኮንሲደር እናደርጋለን ማለት ነው። ይሄን ነገር ኮፒ አድርገን እንወስደውና adjusted gross is equal to taxable gross then semicolon እናደርጋለን። ይሄ ሩል ነው። ስለዚህ adjusted gross is equal to taxable gross የሚለውን ነገር አክሴፕት እናደርጋለን። ከዛ በኋላ ወደ ታች ለመውረድ በኢንተር አይወርድልንም። ስለዚህ ኮንትሮል ኢንተር እንጠቀማለን ማለት ነው። ኮንትሮል እችናት ኢንተር እችናት ሁለቱን በመጠቀም ወደ ታች እናወርዳለን ማለት ነው። ዘን ከታች ካወረድን በኋላ አንሰር እንላለን። አንሰር እዚ ኢኳል ቱ ዲዳክትድ አማውንት ስለሆነ ማይነስ እንላለን። ዘን ብራኬታችንን ኦፕን እናደርጋለን። ብራኬታችን ኦፕን ካደረግን በኋላ አሁን ታክሰብል ግሮዝን ኮፒ እናደርጋታለን። እዚ ላይ እንመጣለን። አሁን ኢፍ ብራኬት ኦፕን ኢፍ ኮንዲሽን ነው የምንጠቀም፣ ምክንያቱም እዚ ላይ ነው የምንመጣው። ሳላሪ ማለት ታክሰብል ግሮዝ ማለት ነው። ኢፍ ሳላሪ ኦር ታክሰብል ግሮዝ ሌዛን 150 ከሆነ taxable gross less than 150 ከሆነ ምን ይሁን? tax exempted ይሁን። እንደገና ኮማ if bracket open አሁንም taxable gross less than 650 ከሆነ 10% of basic salary minus 15 ነው የሚለው less than
650 ምን ይሁን ታክሰብል ግሮስ ታይምስ 0.1 ማይነስ 15 ኮማ አሁንም ኢፍ ኦፕን ብራኬት ታክሰብል ግሮስ ሌዛን ሃው ማች less than 1400 1400 ከሆነ 15% of basic salary minus 47 ብር ከ50 1400 comma taxable gross times 15% ወይም 0.15 minus 47 ከ 50 comma if bracket open አሁንም taxable gross shift less than 2350 2350 taxable gross times 0.2 minus 117 if open bracket taxable gross shift less than 3550 comma taxable gross times 25% 0.25 comma minus 235 comma if open bracket taxable gross shift less than 5000 comma taxable gross times 0.3 minus 412 50 otherwise comma እናደርግና እዚሁ ላይ taxable gross times 35% or 0.35 minus 35% minus 662 50 662 ከ50 አሁን ምን ያህል ብራኬት ኦፕን እንዳደረግን እንቆጥራለን ማለት ነው። አንድ እዚህ ጋለን 2 ናው ሌት ሲ አንድ እዚህ ጋለችን 2 እዚህ ጋለን 3ኛው እዚህ ጋለን 4 እዚህ ጋለን 5 እዚህ ጋለን 6 እዚህ ጋለን 7 እዚህ ጋለን ስለዚህ ስንት ብራኬቶች አሉን 7 ብራኬቶች አሉን 7ቱንም ብራኬቶች እንዘጋለን ማለት ነው እዚህ ላይ 1 2 3 4 5 6 7 ከዛ አውቶማቲካሊ ሴቭ እንለዋለን ማለት ነው ሴቭ ስንለው
ታክስ አይዲ ታክስ ይለናል ኢንካም ታክስ 07 በዚህ መልኩ ያስቀምጥልናል ማለት ነው ወደሚቀጥለው ስንሄድ ለምሳሌ ፔንሽን ፔንሽን እንስራው ፔንሽን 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 ኦኬ እዚህ ጋር ፔንሽን ታክስ ኔሙ ፔንሽን ታክስ ነው ፔንሽን ታክስ ፔንሽን ታክስ ነው ዘን እነዚህን ፎርሙላዎች ታክሰብል ግሮዝ ኢኳል ቱ አጀስትድ ግሮዝ ያስፈልጉናል ከዛ በታች ያሉት ግን አያስፈልጉንም እንዳለ እናጠፋቸውና አንሰር እዚ ኢኳል ቱ ኮንትሮል ቪ ታክሰብል ግሮዝ ታይምስ ታይምስ 4% ስለሆነ 0.04 እንለዋለን ብራኬታችን እንዘጋለን ዘይ ምን እንላለን ሴቭ እንላለን አውቶማቲካሊ ፔንሽን ሴቭ ሆነ ማለት ነው በዚህ መልኩ ፎርሙላዎችን ምን እናደርጋለን ማለት ነው ካስተማይዝ ማድረግ እንችላለን ማለት ነው ከዛ ክሎዝ ብለን እንወጣለን ፔሮል ላይ የሚመጡ ፊልዶችና ፎርሙላዎቻቸውን እንዴት ኢንተርሊንክ ልናረጋቸው እንዴት ልናገናኛቸው እንችላለን የሚለው እናያለን ለምሳሌ ፎርሙላዎቹን እዚህ ውስጥ ፈጥረናል ዩዘር ሜንቴንድ ብለን ሁለት ፔንሽን ታክስ እና ኢንካም ታክስ አሉን ከዛ በፊት ያንዳንዱን ፔሮል ፊልዶች መርጠናል ዲፎልት ኢንፎርሜሽን ኤምፕሎይ ብለን እዚህ ውስጥ ታክስ ፔንሽን አላዋንስ ሌሎችም ካሉ በዚህ መልኩ መሙላት እንችላለን እነዚህን ሜንቴን አሁን ሁለቱን እንዴት ኢንተርሊንክ ልናደርግ እንችላለን የሚለውና ያለን ሜንቴን ውስጥ ተመጣላችሁ ዲፎልት ኢንፎርሜሽን ኤምፕሎይስ ዘን ኤምፕሎይ ፊልድ ላይ እዚች ጋር ተመጡና ካልኩሌት ታክስ ፊልዶችን ቲክ እናደርጋለን ቲክ አድርገን እዚ ድሮፕ ዳውን አሮ ይመጣል ድሮፕ ዳውን አሮ ሲመጣ ሁለቱ ታክስ ፎርሙላዎችን ይመጣሉ ለታክስ የሚሆነው ማን ነው ኢንካም ታክስ ነው ለፔንሽን የሚሆነው ማን ነው ፔንሽን ነው ፔንሽን ታክስ በዚህ መልኩ እንመርጣለን ሌላ ታክስ ኮድ ካለን እንደዚህ ያደረግን ልናገኘው እንችላለን ከረንት ላይ የሰራ ነው ለታክስና ለፔንሽን ብቻ ነው ስለዚህ ምን ልዋለን ማለት ነው ፋይናሊ ኦኬ ብለን እንወጣለን በዚህ መልኩ ፔሮል ፊልድና ካልኩሌት ታክስን ኢንተርሊንክ ልናገናኛቸው እንችላለን ማለት ነው ፔሮል ክፍያ መፈጸም እንዴት ለሰራተኞቻችን ፔሮል መፈጸም እንችላለን የሚለው እናያለን ኖርማሊ ኢምፕሎይመንቴን አድርገናል ሰራተኞቻችን ከነ ደሞዛቸው አሉን ፔሮል ፊልዶችን ሜንቴን አድርገናል ካልኩሌተር ታክስ ፊልዶችንም ሜንቴን አድርገናል በመሐከላቸውም ኢንተርሊንክ ፈጥረናል ከዚህ በኋላ እንዴት ፔሮል ልናሳልፍ እንችላለን እንዴት ፔሮል ክፍያ ልንፈጽም እንችላለን የሚለው እናያለን ታስክ ውስጥ መተን payroll entry select for payroll entry እና payroll entry የሚላለ select for payroll entry automatically ነው የሚሰራው enter ብለን okay ብንለው ሁሉ weekly ይላል እኛ የሰራ ነው ምንድነው monthly ነው ሁሉንም ሰራተኞች okay ብንል ሁሉም ሰራተኞች ክፍያ ይፈጸምላቸዋል እዚህ ላይ እንደሚታየው ማለት ነው እኛ እስኪ calculated የሆኑ valueዎችን እንድናይ ወደ payroll entry ለእያንዳንዱ ሰራተኛ ያሳለፍን መስራት እንችላለን ነው እንበለው ሴቭ አናድርገው ታስክ መተን payroll entry then say it okay affect የሚሆነ ካሽ አካውንት checking ነው then okay እዚህ ላይ እንመጣለን አሁን check number ለእያንዳንዱ ለብየ ብቻ ምን ከፍል ከሆነ check number እዚህ ጋር እንሰጣለን ለምሳሌ CK number F0F 001-2-3-67 ለምሳሌ እዚህ ጋር መተን ማን እንመርጣለን ደነቀው ደነቀውን አውቶማቲክ ስንመርጥ ታክስ እና ፔንሽን ካልኩሌትድ ቫሊ እዚህ ላይ ይመጣል you see ራሱ ነው ካልኩሌት የሚያደርግልን አሁን ጆርናል ላይ ገብተን ብናይ አፌክት የሆኑ ትራንዛክሽኖችን ይሄ ሳላሪ ኤክስፔንስ ነው ሳላሪ ኤንድ ዌጅ ኤክስፔንስ ዲፎልት ኢንፎርሜሽናችን ላይ ሴት ያደረግነው ማለት ነው 5500 ነው ሳላሪ ኤንድ ዌጅ ኤክስፔንስ
የሱ ቶታል ደሞዙ ማለት ነው። ዘን ኢንካም ታክስ ፔብል አንደኛው ታክስ ማን ነው? ኢንካም ታክስ 1262 ብር ይቆረጥበታል። ፔንሽን ስንት ይቆረጥበት? 2220 ብር ይቀረጥበታል። ፔሮል ቼኪንግ አማውንት ኔት ፔብሉ ስንት ነው? 4117.50 ነው የሚሆነው ማለት ነው። ዘን ኦኬ ብለን እንሄዳለን። በትክክል ትራንዛክሽናችን አፌክት ሆኗል ማለት ነው። ይሄን ሴቭ ስንለው አውቶማቲካሊ ያሳልፈዋል ማለት ነው። ወደሚቀጥለው ኢምፕሎይመንት እንችላለን። ሴቭ አሁን 68 አለ ቼኩ ይቀጥል ለምህረት አውቶማቲካሊ ካልኩሌት ያደርግልናል። ዩ ሲ አሁን ኢንዲቪዥዋሊ ስንከፍል በማስ መክፈል ከፈለግን ካልኩሌት ያደርገዋል ግን ለኛ ካልኩሌሽኑን ላያሳየን ይችላል። ዘን እዚ ላይ ሰሚመንስ መንዝሊ ስለምንከፍል ኦኬ ብንል የሁሉንም ሳላሪ አንድ ያሳልፍልናል። እኛ ኦኬ ወይም ፕሪንት ብለን ፕሪንት ማድረግ እንችላለን። ፕሪንተራችን ላይ ማየት እንችላለን ማለት ነው። በዚህ መልኩ ፔሮል ልንከፍል እንችላለን ማለት ነው።